ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? በባለፈው ቪዲዮ ያሳየኋችሁ ከወርድ ላይ እንዴት አይነት እንደዚህ እንደምታዩት አይነት ፎርም የሆነ ሬጅስትሬሽን ፎርም የሆነ ወይም አፕሊኬሽን ፎርም ማዘጋጀት እንደምንችል አሳይቻችኋለሁ። አይ ሆፕ ይሄ ነገር በትንሹም ቢሆን እንደሚጠቅማችሁ ባለሙሉ ተስፋ ነኝ። ከዚህ በመቀጠል ደግሞ ያው አሁን እዚህ ጋር እንደምታዩት ይሄን ነገር ፕሪንት አድርጋችሁ ጀስት በፔፐር ፎርም ነው ፕሪንት አድርጋችሁ ለሌላ ሰው ሰጡት ይሄን ለመሙላት የሚመች። ዛሬ ደግሞ ላሳያችሁ የወደድኩት እንዴት ነው በሌላ ወይ ደግሞ ለምሳሌ የሆነ እናንተ ኢንፎርሜሽን የፈለጋችሁት እዛው ላይ ሞልቶ በቀላሉ ኦንላይን ወይም እዛው ከወርዱ ፋይል እንደላካችሁለት ያንን ከፍቶ በስልኩ ወይም በኮምፒውተሩ በቀላሉ ሞልቶ የሚሰራበትን የፎርም ዲዛይን እንዴት አይነት ፎርም አትራክቲቭ የሆነ ፎርም እንደምንፈጥር አሳያችኋለሁ። እስኪ አብራችሁን ሁኑ። ለምሳሌ አስዩም እዚህ ጋር ያለው ፈርስት ኔም አለ፣ ላስት ኔም አለ፣ ሴክስ ሜል ፊሜል፣ ዴት ኦፍ በርዝ፣ ዲፓርትመንት እና ፎን ነምበር አለ። ለምሳሌ እዚህ ጋር ያሉ ፊልዶች ፈርስት ኔም ለሚለው የሆነ ቴክስት ቦክስ እዚህ ጋር ያስፈልገዋል፣ የቴክስት ማስገቢያ። ካልተፈለገ ቦታ ክሊክ ሲያደርግ ሰውየውን እዚህ ጋር ክሊክ እንዲያደርግ ወይም ሂንት ይሰጠዋል ማለት ነው። ላስት ኔም ሲልም በተመሳሳይ፣ ሴክስ ሲል ሜል ኤንድ ፊሜል አለ። ሜል ኤንድ ፊሜል የሚለውን እሱ ሜል ሚል እዚህ ጋር ክሊክ በተን አኖረለት ይሄን ቼክ እና አንቼክ የሚያደርግበት ወይ ነው። ዴት ኦፍ በርዝ ደግሞ ቀጥታ ቀን ሳይሆን የሚጽፈው ጀስት ዴት የዴት ኤሌመንት አለ ከዛ ጋር ፒክ አድርጎ የሚሞላበት ሁኔታ ነው። ዲፓርትመንትም ካል ፕሪዲፋይንድ የሆነ ዲፓርትመንት ካለን እነዛም ከሊስት ውስጥ የሚመርጥበት ሁኔታ እንዴት እንሰራለን። ፎን ነምበርም በተመሳሳይ ላይ ፎቶም አፕሎድ የሚደረግ ከሆነ ፎቶውን እዚህ ላይ አፕሎድ ማድረግ ከፈለገ ፎቶስ እንዴት አፕሎድ እናደርጋለን የሚለውን አሳያችኋለሁ። በጣም ይጠቅማችኋል። ስፔሻሊ ለምሳሌ ኢንተርቪው እያደረጋችሁ ወይም ኩዌሽነሪ በትናችሁ አንድ ቦታ ሆናችሁ ሌላ ቦታ ዲው ለጓደኛችሁ ወይም ያንን ሪኳየርመንት ጋዘር ለሚያደርግላችሁ ሰው ከላካችሁት ይሄን ነገር በቀላሉ ሞልቶ የመላክ ቻንስ ይኖረዋል። ያ ማለት ኦንላይን ነው እዛው የሚልከው በቀላሉ ይልከዋል። ለሱም ለመሙላት ቀላል ነው ማለት ነው። ይሄን የምናደርገው ስፔሻሊ ወርድ ላይ አንድ ታብ አለ፣ ዲቨሎፐር የሚባል ታብ አለ። ይሄንን ዲቨሎፐር ታብ አክቲቭ ማድረግ አለባችሁ። ይሄንን ለማድረግ ምንድነው የምናደርገው? ጀስት እዚህ ጋር ፋይል የምትለዋ ላይ ክሊክ አደርጋለሁ። እዚህ ጋር ፋይል ክሊክ ካደረኩ በኋላ እዚህ ጋር እንደምታዩት ኦፕሽን የምትላለች ኦፕሽን ከምትለዋ ክሊክ ካደረኩ በኋላ እዚህ ጋር ካስተማይዝ ሪበን የሚል አለ። ሪበን ማለት እንዳልኳችሁ እዚህ ጋር ያለው ሪጅን ነው ሪበን የሚባል እሱን ካስተማይዝ አድርግልኝ ነው። ከዛ በመቀጠል ዲቨሎፐር የምትል ኦፕሽን አለች፣ እቺን ቼክ ማድረግ ነው። ከዛ በኋላ ይሄንን ካደረግን በኋላ እዚህ ጋር መጥቼ ኦኬ እለዋለሁ። እንደምታዩት ዲቨሎፐር ታብ አክቲቭ ሆነልኝ ማለት ነው። ዲቨሎፐር ታብ አክቲቭ ከሆነልኝ በኋላ ዲቨሎፐር ታብ ላይ ፕሪዲፋይንድ የሆኑ ልክ ሌላ ዲዛይን ሶፍትዌሮች ላይ እንደምንጠቀምባቸው አይነት ነገሮች እዚህ ጋር አሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩት እዚህ ጋር ቴክስት ኮንተንት ያለው አለ። እዚህ ጋር ኢሜጅ ፒክስ የኢሜጅ ኮንተንት ኮንትሮል አለ። እዚህ ጋር ዴት ፒክሰር አለ። እዚህ ጋር ቼክ ቦክስ አለ። እዚህ ጋር ኮምቦ ቦክስ አለ ማለት ነው። ለምሳሌ በቀላሉ ቴክስት ሪች ቴክስት ኮንትሮል ክሊክ ባደርግ እዚህ ጋር ሪች ቴክስት ኮንትሮል ያመጣልኛል ማለት ነው። ይሄን ነገር ፈርስት ኔም የሚገባበት ነው ማለት ነው። ፈርስት ኔም የሚገባበት ከሆነ እዚህ ጋር መጣለው። ከዛ በኋላ ዲዛይን ቪው ክሊክ ማድረጋችሁን አትርሱ። ዲዛይን ቪው ክሊክ መደረግ አለበት። ከዛ በኋላ እዚህ ጋር ኢንተር ኤዲቴብል የሆነ ቴክስት ነው። ይሄን እናንተ ክሊክ ካደረጋችሁ በኋላ ነው የፈለጋችሁትን ቴክስት እዚህ ጋር ማስገባት። ኢንተር ፈርስት ኔም ትላላችሁ። ከዛ በኋላ ደግሞ አሁንም ለላስት ኔም ላይ ካስፈለገኝ ልክ እንደዚህም በተመሳሳይ ስቴፕ እዚህ ጋር ክሊክ አደርጋለሁ። ከዛ ይሄን ክሊክ ካደረኩ በኋላ እዚህ ጋር ቴክስት ላይ
ክሊክ ሂር ይላል ሶ ዲቨሎፐር ሙድ ካልሆነ ይሄን ለማጥፋት ኤዲቴብል አይሆንላችሁም ሶ ይሄን ታጠፉታላችሁ ሁሉንም ታጠፋቸውና ክሊክ ታደርጋላችሁ እንደዚህ ታጠፋዋለሁ ከዛ enter last name ይሄንን ታደርጉታላችሁ ሴክስ የሚል ላይ ጾታ ነው ሶ ሴክስ ላይ እዚህ ጋር እንዳልኳችሁ ቼክ ቦክስ ታስቀምጣላችሁ ሶ ቼክ ቦክስ እዚህ ጋር ታስቀምጣላችሁ አሁንም እዚህ ጋር አመጣለሁኝ ፊሜል ከሚለው ጋር አመጣለሁ ቼክ ቦክስ የምትለዋን ክሊክ አድርጋለሁ don't forget you should in design mode ላይ መሆን አለባችሁ ማለት ነው ሶ date of birth ላይ እንደሚለው ቀድመም እንዳልኳችሁ ያው date of birth date picker የሚባል ኤሌመንት አለ ሶ እዚህ ጋር ዴቨሎፐር ታብ ላይ ሶ ይሄን date picker ክሊክ አደረኩ በኋላ ይሄ ይመጣልኛል ሶ እዚህ ጋር enter enter your date of birth በቃ ያለው ጨረስኩ ይሄ ሂንት ነው ማለት ነው ለዳታውን ፊል ለሚያደርገው ሰው ሂንት ይሆናል ማለት ነው ሌላው ኮምቦ ቦክስ ነው ሶ ዲፓርትመንት የሚለው ላይ ለምሳሌ ኮምፒውተር ሳይንስ ኢንፎርሜሽን ቴክኖሎጂ ኤሌክትሪካል ኢንጂነሪንግ ሜካኒካል ኢንጂነሪንግ እንደዚህ አይነት ዳታ የሚገባ ከሆነ ከዛ ውስጥ የሚመርጥ ከሆነ እንድመርጥ ከፈቀድኩለት ሶ እዚህ ጋር ሄዳለሁ ሶ ይሄን ክሊክ አደርጋታለሁ ኮምቦ ቦክስ ብትለዋል ይችን ማለኛዋን ክሊክ አደርጋታለሁ ሶ ይሄን ያስገባልኛል ይሄን ካስገባልኝ በኋላ ስፔሻሊ እዚህ ጋር የሚመረጡ አይተሞቹን ሴት ማድረግ አለብን ሶ ይሄንን ለማድረግ እዚህ ጋር ፕሮፐርቲስ የምትለዋን ክሊክ ማድረግ አለባችሁ እቺን ፕሮፐርቲስ የምትለዋን ክሊክ ካደረግን በኋላ ይሄ ዊንዶው አፒር ያደርጋል ከዛ በኋላ መጀመሪያ ላይ ታይትል ከሚለው ላይ ሶሪ እዚህ ጋር ሞዲፋይ የሚለውን ቾይስ አን አይተም የሚለው ይሁን ችግር የለም አድ ለማድረግ ከፈለግ ለምሳሌ አድ ማደርገው ኮምፒውተር ሳይንስ ከሆነ አድ ያደረኩት እዚህ ጋር አድ ያደርግልኛል ሌላ አድ ማድረግ ከፈለኩ ኢንፎቴክ ከሆነ ኢንፎቴክን አድ ያደርግልኛል በተመሳሳይ ስቴፕ ኢንፎርሜሽን ሲስተም ከሆነ ኢንፎርሜሽን ሲስተም ያደርግልኛል ማትስ ከሆነ ማትስን አድ ያደርግልኛል ማለት ነው ሶ እንደዚህ አድርጋችሁ ሁሉንም የምትፈልጉትን ያህል ዳታ እዚህ ጋር ሴት ታደርጋችሁ በኋላ ኦኬ ትሉታላችሁ ይሄ ነገር ይገባል ማለት ነው ሌላው ፎን ነምበር ነው ፎን ነምበር ላይም በተመሳሳይ ያው ፎን ነምበር እንደምታውቁት ለምሳሌ በእኛ ኮንቴክስት 10 ዲጂት ነው ሶ ይሄንን ሞር አትራክቲቭ ለማድረግ ከፈለጋችሁ እዚህ ጋር ትገባላችሁ ቴብል ኢንሰርት ማድረግ ትችላላችሁ ከፈለጋችሁት ቴብል ሶ እዚህ ጋር ኖርማሊ ኢንሰርት ላይ ሄዳለሁ that ቴብል ሶ ይሄን ሼድ አደርጋለሁ ነምበሪንግ እናንተ ነው ትናለብኝ ችግር የለውም ይሄን ክሊክ አደርጋለሁ አንዴ ሶ ነምበሪንግ እንዲወጣ ማድረግ ነው ሶ ይሄንን በተመሳሳይ ሳንሰዋለሁ እንትኑን መቀነስ ያገብቼ ይሄን ካደረኩት ከዛ በኋላ ፎን ነምበርም ፎን ነምበር የሚለውን ፊልድም በዚህ ወይ ማስገባት ይችላል ማለት ነው ሶ ፎን ነምበር የሚለውን ይሄን የቴብሉን ዲዛይን ሞር ለማሳመር ባደርገው አሪፍ ይሆናል ሶ በተመሳሳይ እዚህ ጋር ፎቶ እንዲገባ ከፈለኩኝ ጀስት አሁንም ዲቨሎፐር ላይ ሄዳለሁ ዲቨሎፐር ላይ ከሄድኩ በኋላ እዚህ ጋር እንደምታዩት ምን የሚላለ ይቺን ፒክቸር ኮንተንት የሚላለ ይሄንን ክሊክ እንዳረኩኝ የፒክቸር ኮንተንት እዚህ ጋር ይመጣል ክሊክ አረኩኝ እዚህ ጋር ሶሪ
ኦኬ ጉድ። ከዚህ በኋላ እንግዲህ ዲቨሎፐር ሙድ ላይ ነበርኩ። ይሄን ዲቨሎፐር ሙድ ዲአክቲቭ አደርገዋለሁ ማለት ነው። ዲአክቲቭ አደርገዋለሁ። ዲአክቲቬት ሳደርገው ይሄን ነገር ዲአክቲቬት ሳደርገው ይሄን በሚመስል ሁኔታ ይመጣልኛል። ይሄን ሴቭ አደርግና ለምፈልገው ሰው ልካለሁ ማለት ነው። ለምሳሌ እስኪ ሴቭ ላድርገውና ሴቭ አድርጌ እንደገና ልክፈተው። ሴቭ አስ ለምሳሌ ፎር ዘጋሁት። ከዛ ልክፈተው። ስከፍተው ሉክ እዩት። እንግዲህ ላኩለት አስዩም ዳታ ለሚያስገባልኝ ሰው ስልክለት እንደዚህ ሆኖ ይሄድለታል ማለት ነው። ለምሳሌ ኔሙን ለማስገባት ሲፈልግ እዚህ ጋር ክሊክ ያደርጋል። ከዛ በኋላ ኔሙን ማስገባት ሲፈልግ ይሄው በቃ እንደዚህ እያለ ያስገባል ማለት ነው። እንደዚህ አድርጎ ያስገባል። ኔሙን ቀጥታ ሴክስ ከፈለገ እዚህ ጋር ክሊክ ያደርጋል። እዚህ ይሄን ይመርጣል። ዴት ኦፍ በርዝ ሲፈልግ ዴቱን ከዚህ ጋር ፒክ አድርጎ የተወለደበትን ዓመተ ምህረት እዚህ ጋር በቀላሉ ይሞላል። ዲፓርትመንት ሲመርጥ እዚህ ጋር ክሊክ ያደርጋል። ክሊክ ያደረገ ለምሳሌ ኮምፒውተር ሳይንስ ከሆነ በቀላሉ እሱ ሳይንስን ከዚህ ጋር ይመርጣል። ፎን ነምበር ያለው ለምሳሌ ቁጥር ከሆነ 0 9 እንዲህ ያደረገ መጻፍ ይችላል ማለት ነው። እንዲህ አድርጎ የተመቸውን ነምበር መጻፍ ይችላል ማለት ነው። ሉክ እዚህ ጋር ሳይዙ ማነስ አለበት የቁጥሮቹ ሳይዝ እንደዚህ አድርጎ አስገብቶ እሺ ፒክቸር ለምሳሌ ማስገባት ከፈለገ እዚህ የራሱን ፎቶ አታች ማድረግ ከፈለገ ክሊክ ሲያደርግ ወደ ፎርም ይወስዳል። ለምሳሌ የሱ ፎቶ ይሄ ከሆነ እዚህ ይሄን ክሊክ አድርጎ አያችሁታ ይሄን ፎቶ እንደፈለገው አድርጎ ኤን ሴቭ አድርጎ መላክ ይችላል ማለት ነው። መላክ ይችላል። አይ ሆፕ ይሄ ፎርም በጣም አሪፍና ጥሩ እንደሚሆንና በምትፈልጉበት ወይ እንደሚረዳችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ ማድረግ አትርሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ግልጽ ያልሆነና እንድሰራው የምትፈልጉት ሐሳብ ካለ ኮሜንት ላይ ጻፉልኝ። አመሰግናለሁ። መልካም ጊዜ